በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምንላችኋል የእግዚአብሔር ቤተሰቦች፣ አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ይዤላችሁ የመጣሁት ገጠመኝ የወንድማችን ኢንቴሪየር ዲዛይነርና አርኪቴክት ሙያ ያለው ወንድማችን ነው። በዚህ ሙያ ውስጥ ብዙ ህንፃዎች ላይና የተለያዩ ብዙ ስራዎችን ሰርቷል። የፊኒሽንግ ስራዎችን ብዙ በጣም ብዙ እናንተ ከምትገምቱት በላይ የሰራ ወንድማችን ነው። ግን ከዛ ከስራው ጎን ለጎን ደግሞ በህይወቱ ላይ የገጠሙትን ፈተናዎች እናንተም ልክ እንደምትናገሩት እሱም የሚናገረው እናንተ ልክ ችግር አለብን እንደምትሉት እሱም ችግር ያለበት ነው እና ሙያ እንደማይመርጥ፣ ስልጣን እንደማይመርጥ፣ ማዕረግ እንደማይመርጥ፣ እርኩስ መንፈስ ምን ያህል ሰዎችን እንደሚያጠቃ የምንማማርበት ወንድማችን ይሆናል። ከህይወቱ ብዙ ነገሮችን እንደምንማማር ተስፋ አድርጋለሁ። በተለይ በተለይ ወጣቶች ወንድማችን ብዙ የሚመክራችሁና የሚያስተምራችሁ ነገር ይኖራል። እሱን መጨረሻ ላይ ጠቅለል አድርጎ ይነግረናል። አሁን ግን እንደ መነሻ የምንነጋገረው ነገር ሁላችሁ እንድታዳምጡ በእግዚአብሔር ስም አሳስባለሁ። ወንድማችን በመካከላችን ስለተገኘህና በዚህ ገጽ በዚህ መስኮት በኩል መጥተህ የዓለምን ህዝብ ወጣቶችን በሙሉ ህይወትህን፣ ልምድህን፣ ፈተናህን በሙሉ አካፍላቸው እንዲቀየሩ ፈቃደኛ ስለሆንክ በእግዚአብሔር ስም አመሰግናለሁ። እኔም አመሰግናለሁ። ወደዚህ ሙያ እንዴት እንደገባህ መናገር ይቀላል ወይስ እንዴት እናርግ? ከምን እንጀምር? ያው ለመጀመር የሚቀለው ከመጀመሪያው ከነበረ ከወጣትነት ህይወቴ ከሚጀምርበት ጊዜ ያም ማለት ኦልሞስት ከ17-16 እድሜ ጀምሮ ያለው ነው። ሞር ያው ለአድማጮቻችንም ጠቃሚ የሚሆነው ብዬ ስለማስብ ከሱ ልጀምር። ያው እኔ ከዚህ በፊት የነበረኝ ህይወት እንደ እግዚአብሔር ፍቃድ ዛሬ ህይወቴ ከዛ ወጥቶ ሰላም የሆነ ህይወት ላይም ብኖር ለወጣቶች ይጠቅማል ብለን የምናስበው ነገር ስለሆነ የህይወት ልምዴን ላካፍላችሁ ነው የወደድኩት ዛሬ። ስለዚህ የኔ ህይወት በክፉ መንፈስ ተይዤ የነበረበት ህይወት የሚጀምረው ቅድም እንዳልኳቸው 16-17 ዓመት ያ ማለት 8ኛ ክፍል እንደዚህ በነበርኩበት ጊዜ ነው። እና የጀመረው ምንድን ነው ከጓደኞች ጋር በሚኖሩ የግንኙነቶች፣ ጨዋታዎች፣ ስልጣኔ ፍንዳታነት በምንለው ይሄ የጉርምስና ጊዜ በሚመጣበት ወቅት የጀመረ ነው እና አስታውሳለሁኝ ልክ 8ኛ ክፍል ገብተን ትምህርት የጀመረን ሰሞን ነበረ እና ብዙ ጊዜ መጀመሪያ ሰሞን ላይ ትምህርት ብዙም አይበዛም። ኢቭን ዩኒፎርምም እስኪሰፋ ድረስ ምናምን የተወሰነ አንድ ሳምንት ሁለት ሳምንት ምናምን አለ እና እኔ የኔ ከኔ ጓደኞች ውስጥ አንድ ጓደኛችን ሌሎች የሰፈር ጓደኞች ነበሩ፣ ተለቅ ተለቅ ያሉ የሰፈር ጓደኞች እና እንዲሁ ከእነሱ ጋር ምናምን ያስተዋውቀንና እስቲ ዛሬ ፈታ እንበል ምናምን የሚል ሀሳብ ያመጣሉ እነሱ እና ፈታ እንበል ሲባል ኦኬ ፈታ እንበል። እኛም ያው ኦልሬዲ ወደዛች ወደ መፈንዳቷ ጊዜ ላይ ስለነበርን ኦኬ ብለን ተነስተን ከትምህርት ቤት እንደወጣ ነው እነሱ እንሄዳለን። ሶ የወሰዱን ቦታ የነበረው ምንድን ነው ጫት ቤት ነው እና አንድ ክፍል ቤት ውስጥ ነው። አንድ ሴትዮ አለች ከሰል ምናምን ያቀጣጠለች ምናምን። እንደገባን በቃ በጣም ደስ በሚል ፈገግታ ምናምን ተቀበለችን። ወጣት ነች፣ ቆንጆ ሰውነት፣ ቆንጆ መልክ ያላት ነች። እንዴት መጣችሁ፣ ሰላም ናችሁ ወይ ምናምን፣ ቁጭ በሉ ምናምን ተባልን። ቁጭ አለን እና በቃ ደስ አለን፣ አቀባበላቸው ደስ ይል ነበረ እና ከዛ ምንድን ነው የምትፈልጉት፣ ምን የሚጣላችሁ ምናምን ተባለ። ልጆቹ ኦልሬዲ ከዚህ በፊት የሚያውቁት ነገር ስለሆነ በቃ ቀልጠፍ ብለው በቃ አንድ ሁለት በለጬ እና ለእነሱም የተወሰነ ጫት አምጪላቸው ምናምን ብለው በቃ ተቀልጣጠፉና እኛ እንግዲህ ምንም አናውቅም በዛ ሰዓት። እንግዲህ 8ኛ ክፍል ማለት በጣም ትንሽ እድሜ ነው ገና ምንም፣ በቃ ይሄ ጉርምስናችን የጀመረበት ወቅት ነው እና ከዛ ያን የጀመርን ያን ቀን በቃ በጣም ደስ የሚል ጨዋታዎች ተጫወተን። እነሱም የህይወት ልምዳቸውን ከዚህ በፊት እንዴት እንደነበረ አጫወቱን ብዙ ነገር እና በቃ እኛም
በዛ ጨዋታ ተሰበን በቃ ተመስጠን ስንሰማቸው እኛም የባጡን የቆጡን ሰንቀባጠሩአልንና መሸ ሳይታወቀን ቀኑ መሸ። ከዛ እንዳልኳችሁ የትምርት የተጀመረበት ጊዜ ስለነበረ ኦልሞስት ግማሽ ቀን ከተማርን በኋላ ነው የወጣ ነው። ስለዚህ ኦልሞስት ሃፍ ዴ ግማሽ ቀን ሙሉ እንዴት እንደ መሸሳናቀው አንድ ሰዓት ምናምን ሆነና ወተን ስናይ ነው በቃ መጨለሙ ራሱ የታወቀንና ተደናቅጠን በቃ ምክንያቱም በዛ ጊዜ ቤተሰብ በቃ ልክ ከትምህርት ቤት እንደወጣ ቤት እንድትገኝ ነው የምትጠበቀው። እኛ ያንን ረስተ ነው ምክንያቱም ጨዋታው እዛ ጋር የነበረው ወሬ ምኑ ምኑ ልነግር አልችልም። በቃ እስካሁን ድረስ አይምሮዬ ላይ አለ። በቃ ቤቷ የቤቷ ጥበት በቃ ሙቀቱ ሻይ ይመጣልሃል በቃ ማትደረግ እንክብካቤውን ልነግር አልችልም። በቃ ቤት ሰው እንግዳ መጥቶብህ በጣም የምትወደው እንግዳ መጥቶብህ የምትንከባከበው አይነት እንክብካቤ ነው ያለውና ለተው መጣቆም በቃ ነው ለኔ ለመጀመሪያ ጊዜ ነው በቃ ተመሰጥኩኝ። በቃ ከዛ በኋላ ያ ነገር በቃ ከዛ ወጣ ራሱ በነጋታው سنገናኝ ራሱ እንዴት ከጓደኞቻችን ጋር ስለዛ ጊዜ سنወራ እንዴት እንደነበረ ምን ያክል ነገ ከነጎዳ መቼ እንደምን ደግሞ የነበረን ጉጉት በቃ ለነገር አልችልምና ያኔ ያዛች ቀን ላይ የነበረችው ቆይታችን ምናልባትም 10 አመት እንዲሁም ከዛ በላይም ኢብን ላንዳን ጓደኞቼ እስካሁን ድረስም አሁን እስካሉበት ጊዜ ድረስም የቆየ ስሜት ነው ማለት ነውና ያን ነገር ካደረግን በኋላ ከጓደኞቼ ጋር የሚገርም የነበረን ፍቅር ራሱ ጨመረ። በቃ በዚህ በዚህ በጫት በሚተለው አንተን የተገናኘች ወይም ደግሞ ከነበረን ፍቅር በበለጠ በቃ መዋደድ በቃ እንደዚህ አይነት ቦታዎች ላይ ለመሄድ የነበረን ጉጉት ምናምን በጣም ጨመረ። ከዛ በኋላም ከተምርት ቤት የፎረፈን እንደዚህ አይነት ቦታዎች ላይ እንሄድ ነበረ። በአጥር ዘለን ተዚህኛል ከጓደኞቼ ጋር በተደጋጋሚ ከተምርት ቤት አጥር ላይ ዘለን ይሄድንበት ተዚህኛል። እንደውም የሚገርምህ በእኛ ምክንያት የተምርት ቤቱ አጥር ቁመት ራሱ ተጨመረ። በጣም በቃ ከመሳሳት በኋላ ኦልሞስት የኔ ጓደኞች አንድ ግሩፕ እንደ ግሩፕ ምን ለ ጓደኞች አሉን 10 15 እንሆናለን። ከአንድ ሴክሽን እንግዲህ 10 15 ማለት ከክፍል 4 ሰው 5 ሰው እንደማለት ነውና በቃ ማንንም ሰው የለም። በቃ ከሰዓት በኋላ የትሄዱ ምናምን ሲባል በቃ ተማሪዎቹ ራሱ ያፍሩ ነበርና በቃ አንዳንዶቹ ይሁን ያቆብን ነበር የት እንደምንሄድ ምናምንና ኢቭን ትዝ ይለኛል ተይዘን ወላጃምጡ የተባልንባቸው ጊዜዎች ነበሩ። እንደውም አንድ ቀን እኔ ተረፍኩኝ እንጂ የሚገርም እዛ ምን እንትን ምንልበት ቦታ ምናዘወትረበት ቦታ የትምርት ቤቱ ዳይሬክተር መጥተው በጣም ብዙ ልጆችን ይዘው እንደገቡና በጣም ሁላ ትምርት ቤት ውስጥ ከፍተኛ የሆነ እንትን እንደነበረ ወሬ እንደነበረ ትዝ ይለኛልና ይሄም ልህ ወቅት ቀስ ያለ 8ኛ ክፍል ከዛ ደግሞ ሌላ ደግሞ ፑል ደግሞ የሚባል ነገር አለ። በቃ ማለት ከጫትና ከሲጋራ ወይም ከሌላ ነገር የማይተናነስ ሱስ ማለት ነው የፑል ሱስ። ከዛ እሱንም ቢሆን በቃ በቁማር መልክ ትገባለ ታሲዛለ በታክሲ ትጫወታለ ከዛ በግረት ሄዳለ የሌለህን ገንዘብ ኢቭን አንዳንዴ በቃ ሳታስበው ትሸነፍና ትዚህልኛል። እኔ ቦርሴን ሁላ ሲጄ የገባውበት ቤቴ የገባውበት ወቅት ትዚህልኛል ቤት ስገባ። አዎ ቤት ስገባ እንጂ ምክንያቱም ከክላስ እንደወጣን 9 ሰዓት እንለቀቃለን። ከክላስ እንደወጣን በቃ ተሯሩጠን ምን ሄደው ወደዚህ ፑል ቤት ነው በቃ እዛ ሄደን ያኔ እንደውም ፑል እንደዚህ አልተዘወተረም ነበር። አሁን ፑል በየሰፈሩ በየኮርነሩ ላይ ነው ያለው። ድሮ እንደውም በቃ አለ የተባለ ፑል ቤት እዚ እንትን ሜጋ ፊልፊት ነበር አንድ ሳሚ ፑል ቤት የሚባል ነበር። በቃ አካባቢው ትምርት ቤቶች ጋር ያሉ ሰዎች እንደ ተማሪዎች እንዳለዛ ነው። በቃ ዩኒፎርም ነው የምታዩ ዋናው ደንበኛ የባለ የዛ የትምርት ቤቱ ደንበኛ ዋናው እንትን ነው ምንድነው ስሙ ተማሪ ነው በቃ ሚገርም እና በቃ በዩኒፎርም በዩኒፎርም ዲትላይ ዩኒፎርሞች ነው እዛ ቦታ ላይ የምታዩ ማለት ነው። ከዛ በኋላ ያ ነገር መጀመሪያ ላይ በጫት ተነካን። ከዛ በኋላ ደግሞ ቀስ ብሎ ደግሞ ይሄ ፑሉ ደግሞ የበለጠ መግባት ጀመረ። ከዛ ደግሞ ቀስ ያለ ደግሞ ሲጋራ ደግሞ
እኔ ትዝ ይለኛል ሲጋራ ለመጀመሪያ ጊዜ ያጨስኩበት አጋጣሚ ትዝ ይለኛል አሁን ራሱ። እዛው ትምህርት ቤታችን አካባቢ አንድ ምግብ ቤት እንደ ሻይ ቤት እንደ ቁርስ ቤት ነገር ነበር እዛው አካባቢ ነውና፣ እዛ አካባቢ ከኛ አንድ ሁለት ከፍ የሚሉ እንትኖች የትምህርት ቤታችን ጓደኞች አንድ ክፍል ሁለት ክፍል ከፍ የሚሉ የትምህርት ቤታችን ጓደኞች እዛ ሄደው ጧት ላይ ክላስ ከመገባቱ በፊት ጧት ላይ ገርማል ሲጋራ ያጨሳሉ። እና እኛ እዛ ምን ሄደው ተገናኝተን ወደ ክፍል አንድ ላይ ለመግባት እዛ እንጠባበቃለን መጠባበቂያ ቦታችን ነው። ከዛ ከሆነ ጊዜ በኋላ ሲጋራ የሚያጨሱ ጓደኞቻችን ተፈጠሩ። ከዛ እኛም አንድ ቀን ትዝ ይለኛል እኔ መጀመሪያ ጊዜ ሲጋራ አፌ ውስጥ የገባው ልክ እኔ ስደርስ ጓደኞች አልደረሱም ነበረ። ከኔ በላይ ያሉ ማቃቸው አንድ ወንድና አንድ ሴት ቁጭ ብለዋል እዛ ጋር እና አጋቸዋሉኝ ሰላም ብያቸው ምን እንዴት ናችሁ ምናምን ብዬ አብሬያቸው ቁጭ አልኩኝ። ከዛ ታጨሳለህ ምናምን አሉኝ እና ያን ጊዜ ማጨስ ስልጣኔ ነው በቃ በእኛ አስተሳሰብ ማጨስ ማለት በቃ አራዳነት በቃ አለ የተባለ ሰው ዘመናዊነት ማለት ማጨስ ነው በቃ። እና እኛ ባናረገውም እነሱ ሲያረጉት እንዴት ነው ተፈራለህ ውስጥህ ግን ልጅነቱ ስላለ ተፈራለህ ያረከው ነገር ስላለ ነው ተፈራለህ ግን ደግሞ ያንን ነገር ደግሞ የሚያርጉ ሰዎች ስታይ ደግሞ የመቀናት ነገር ይሆናልና ትዝ ይለኛል ሴቷ ነች አታጨስም እንዴ አለችኝ። እሱ ታጨሳለህ ያለኝ እሷ ግን አታጨስም እንዴ አለችኝ። ልክ እሷ አታጨስም እንዴ ስትለኝ እንዴ አጨሳለሁኝ አልኩኝ ማለት ነው እንዴ እንዴት አላጨስም። እና ይሄ አነሳሳችኝ የበታች ሆንኩኝ ነው የመሰለኝ ባለማጨሴ እኔ የበታችነት ነው የተሰማኝ። ስለዚህ ነው አጨሳለሁኝ አምጪው ብዬ አጨስኩኝና ትዝ ይለኛል ልክ የመጀመሪያውን ሳስገባው በቃ ላስታውቅ ትንሽ ነው የቀረኝ በቃ በጣም አሳለኝ በጣም ይረብሽ ነበር ጭንቅላቴ ሊፈነዳ ነው የደረሰው። ከዛ እንደውም በቃ እንዴ አጨሳታቅም እንዴ ምናምን አይነት ነገር አይ ገና ሰሞኑን ነው የጀመርኩት ብዬ እንትን ብዬ አለፍኳትና የሚገርም ከዛ በኋላ ራሱ ለምንድን ያሳለኝ ብዬ እልህ ውስጥ ነው የገባሁት። ምክንያቱም እነሱ ሲያጨሱ ምንም አይነት እንትን የላቸውም እኔ ግን ሳጨስ ለምንድን ያሳለኝ ብዬ በቃ ይሄን ነገር መልመድ አለብኝ አልኩኝ። በቃ እንደ ቅር ነው በቃ ይሄን ነገር ለምጄ በቃ ጎበዝ አጨሽ መሆን አለብኝ ብዬ ተነሳሳው ለህ ማለት ነው። ከዛ በኋላ ላለማንስ ከነሱ ላለማንስ ነው ሌላ ምንም አይደለም ጓደኞች አንድ አይነት ለመሆን። ከዛ በኋላ ቀስ ይላል ሌሎችም ጓደኞቼ አራን ሞክረው ምናምን ብያቸው መሞከር ጀመረ። ፑል ቤት ስንሄድ ሲጋራ ገዝተን እንገባለን በቃ እናጨሳለን ምናምን በቃ ተለመደ። ከዛ ደግሞ በቃ አጫጫሱላ ገብቷል ያጨራ ስታይሉላ ፊልም ላይ የምታየው የሚገርም ፊልም ላይ ነው ኦልሞስት ብዙ ነገሮችን የምናየው። ከዛ በኋላ በደራታችን ለምምድ እናመጣውና ነው ያው ብዙ ጊዜ ወደዚህ ህይወት ምን ሳቦና በቃ ማጨስ አራድነት ማጨስ ትልቅነት ማጨስ ዘመናዊነት ማጨስ የማወቅ የምት ትልቅ የመሆን ተምሳሌት ሆኖ እኛ አይምሮ ውስጥ ተቀረጸ። ከዛ በኋላ በሚገርም ሁኔታ ሁላችንም ጓደኞቼ በጣም ቅርብ መላቸው ጓደኞቼ አራት ነበርን አራታችንም አጫሾች ሆነን ፑል ሁሉ ጊዜ ከትምህርት ቤት በኋላ ሄደን እንሳንጫወት እንደው በትንሹ ብር ከሌለን የሚገርም አንድ ጌም ሁለት ጌም ሳንጫወት አንወጣም። በቃ ቀስ ብለን ለአራት ገብተን ቀስ ብለን እየተለማመድን ምናምን እንጫወት ነበር። በቃ ከዛ በኋላ ደግሞ ገንዘቡ ደግሞ ሱስ ለገንዘብ ያስፈልጋል በቃ እነዚህ ሲጋራ ለማጨስ እነዚህ ነገሮች ለማድረግ ገንዘብ ያስፈልጋው ነበር። እነሱን ለማድረግ ከቤት ሳንቲም ወሰድ ከአባት ኪስ ውስጥ ከእናት ቦርሳ ውስጥ ሳንቲም ማንሳት 10 ብር 20 ብር እያለ ይጀምራል። ከዛ በኋላ 100 ብር 200 ብር እና በቃ የሆነ 100 ብር ምናምን ይዞ አንድ ሰው ከመጣ በቃ ትልቅ ደስታ ነው። በቃ ይታወቃል ኮኬት እንደይመጣ ማንኛችንም አይደለምና 100 ብር 5 ሳንቲም ገቢ የለንም። ቤተሰባቻችንም በጣም እንደው በተለይ በዛ ጊዜ አሁን ይሻሉ ይሆናል እንጂ በተለይ በዛ ጊዜ ወጣቶች ናቸው እኛ ብዙዎቻችን የመጀመሪያ ልጆች ምናምን ነበርን። በጣም ዝቅተኛ ባትለውም በቃ ግን ሀብታም ቤተሰቦች አንበርን ገንዘብ የሚሰጥ ቤተሰብ አንበርም የነበረን ሰው በዛ ከእናታችን ከአባታችን እየወሰደን እያመጣን ዛሬ ገሌ እንትን ካለ ነገ ገሌ ያመጣል እንደ አንተም አምጣ እንጂ ምናምን እንባባላለን። ከዛ እሱም በቃ ሁሌ መጋበዝ ስለሚሰለቸው እሱም ደግሞ ሄዶ ያንን ነገር ያደርጋል። የሚገርም እስከ ወርቅ የእናቶቻችንን ወርቅ እስከ መሸጥ ድረስ የደረስንባቸው ጊዜዎች አሉ አስታውሰዋለሁኝ ያንን ወቅትና። ከዛ በኋላ ያ ነገር ኖርማል ሆነ ማለት ነው።
አይደለም። ሶ ሌላው ምንድነው አንድ ሱስ ላይ የሚገርምህ ነገር አንድ ነገር አንድን ሱስ ስትለማመድ እሱኛው ሱስ ሌላ ሱስ ይጠራል። ከዛ ደግሞ እሱን ስትለማመድ እሱኛው ሱስ ደግሞ ሌላ ሱስ ይጠራል። እና እድሜያችንም እያደገ በመጣ ቁጥር ከዛ ቀጥሎ ደግሞ ወደ መጠጥ ጫት ነበር የተጀመረው። ከዛ በኋላ ፑል፣ ከዛ በኋላ ሲጋራ፣ ከዛ በኋላ ደግሞ መጠጥ። መጠጥም ደግሞ በቃ የትልቅነት ቢራ መጠጣት፣ ይሄ ውስኪ ምናምን እኳ ባትለው ከውስኪ በታች ያሉ ትናንሽ መጠጦችን መጠጣት። ያን ያክል አፎርድ ባናደርግም አረቄ፣ ብሔራዊ አረቄ፣ እንደዚህ ሚንት የሚባሉ መጠጦች ነበሩ በዛ ወቅት፣ ፓይናፕል የሚባሉ ነበሩ። በቃ እያደገን ስንመጣ ጭራሽ የባሰ እንትን ሆነ ማለት ነው። እኔ ደግሞ እንደ አጋጣሚ ሆኖ ትንሽ በእንትኔ በትምህርቴ ጎበዝ ነበርኩኝ፣ ሻልል ነበረ፣ ግን ደግሞ በጥባጭ ነኝ። እና በአንድ አጋጣሚ ከነበሩ የትምህርት ቤቱ አስተማሪዎች ጋር በሆነ በአለመግባባት ያኔ ደግሞ ጉርምስናውም ነበረ፣ በቃ ካልገደልኩት እንዴት እንደዚህ ያደርገኛል ምናምን በሚል እንትን ከትምህርት ቤት ሌላ ትምህርት ቤት እንድቀይር ተደረገ። ቤተሰቦቼም በዛ ሁኔታ ደስተኛ ስላልነበሩ እዚህ መቀጠል የለብህም ብለው ቤተሰቦቼም ትምህርት ቤት እንዲያስቀይሩ አድርጉኝ። የሚገርምህ ነገር ከዚኛው ወጥቼ እዛኛው ስገባ በቃ ብሶብኝ ቁጭ አልኩኝ ማለት ነው። ልክ እንደገባው የሚገርምህ እንግዲህ የመንፈሱ አሰራርም ነው። ልክ ከእንደዚህ አይነት ሰዎች ጋር ነው የሚያገናኘህ። በቃ ልክ እንደገባሁኝ መጥቶ ነው የተዋወቀኝ አንዱ ጓደኛ፣ አሁን ጓደኛ የሆነው ድሮ መጀመሪያ ገና ስገባ 2000 ላይ ማለት ነው ስገባ ገና መጥቶ ኢንትሮዲስ አደረገ ራሱን። በቃ እንዴት ነህ ሰላም ነው አዲስ ነህ መሰለኝ ምናምን ና በቃ እኛ ጋር የሆና ጓደኞች እነዚህ ናቸው ምናምን ብሎ አስተዋወቀኝ። አዚ ተርንሳውት እነዚህ ልጆች ሁሉም በቃ ሶስተኞች ናቸው ሁሉም ማለት ነው። ገና በዛ ጊዜ ኦልሬዲ እኔ እዛ ትምህርት ቤት ውስጥ ስለማመደ የነበረውን ነገር እዚህ ዘመናዊ በሆነው ሁኔታ ከራሱ ልጆች ጋር አገናኘኝ። በቃ ከጓደኞቹ ጋር አገናኘኝ። መንፈሱ የሚፈልጋቸውን ሰዎች ኦልሬዲ ለእኔ መበላሸት መስመር የሚቀዱትን ሰዎች ኦልሬዲ ቁጭ አደረጋቸው። ብስጭት ነበረብህ በመቀየርህ ትምህርት ቤት? ብስጭት አዎ የተወሰነ ነበረ፣ ግን እዛ ስገባ ግን በቃ ያ ሁሉ ብስጭት ጠፋ። ምክንያቱም በጣም በጥሩ ሁኔታ ነው። እኔ እንደውም የገመትኩት የነበረው ነገር በቃ መቼም ለተወሰነ ወራቶች በቃ ባይተዋር ሆናለሁኝ፣ ምንም ጓደኛ አይኖረኝም፣ እደበራለሁኝ ብዬ ነበር ያሰብኩት። የሚገርም እዛ እኮ ትምህርት ቤት ተመልሼ መሄድ አልቻልኩኝም። በቃ ኦልሬዲ ከእነዚህኞቹ ጋር የጦፈ ፍቅር ውስጥ ነው የገባ ነው። በቃ ልክ አዚፍ አብሮ አደጎች እንደሚዋደዱት ከአዲሶቹ ጓደኞች ጋር በዚሁ በሱሱ አጣማሪነት በሱሱ አፋቃሪነት በቃ ከነዚህኞቹ ጋርም የሚገርም ተጨማሪ ብዙ ሱሶችን ነው ደግሞ የለመድኩት እዛ ከገባው በኋላ ማለት ነው። ያም ምንድን ነው በዋነኝነት ሐሽሽ ወደሚለው ደግሞ አሁን እንግዲህ እያየኸው ነው አይደለ? ከመጀመሪያው እንዴት እንደሚያድግ በቃ ራሱን እያለማመደህ እያለማመደህ እነዛ ነገሮች ኖርማል እየሆኑ ሌሎች ተጨማሪ የሆኑ ሱሶችን ያለማምድሃል ማለት ነው። ከዛ በኋላ ሌላ ይሄኛው አዲሱ ሱስ ደግሞ በቃ እንዴት ልበልህ፣ በጣም ግሩም ስሜት ያለው በጣም ደስ የሚል ፈገግታ ላይና ጨዋታ ላይ የሚጥለ ሆኖ ቁጭ አለ። ሐሽሽ ማለት እኔ አሁን እንደዚህ ስለው መቼም ወድጄው እንዳልሆነ ትገነዘበኛለህ፣ ግን በቃ ሰዎች ልጆች የሰው ልጆችን ለማማለልና እዛ ሱስ ውስጥ ጠምዶ ለማስቀረት ምርጥ የሆነው ሱስ ከሁሉም በላይ ሐሽሽ ነው። ሐሽሽ ማለት ማሪዋና ይሉታል፣ ጋንጃ ይሉታል፣ ኩሽ ይሉታል፣ እቃ ይሉታል፣ ፓፍ ይሉታል። በጣም ብዙ ስም ነው ያለው። እንደውም ኢንተርኔት ላይ ከ200-300 በላይ ስም ነው ያለው። በየአገሩ የተለያየ ስም ስለሆነ ያለው ማለት ነው። እና ምንድን ነው የሚያደርገ መሰለ የተለየ የሆነ የደስታ ሙድ ውስጥ ነው የሚከተ። እኔ የመጀመሪያ ቀን ሐሽሽ የሞከርኩኝ ቀን መሳቅ ማቆም አቃተኝ። እንዴት ብዬ መሳቅ ላቁም? በቃ ያየሁት ነገር በሙሉ በቃ እንዴት ነው እንደዚህ ፍርፍር ብለህ ስቅ ታውቃለህ? በቃ ሆድህን እስኪያም የሆድ ጡንቻዎች እስኪሳሳቡ ድረስ በቃ እያለቀስክ መሳቅ የመጀመሪያ ቀን ማለት ነው። ከዛ በኋላም የተለያዩ ጊዜዎች ላይ እኔ በቃ በጣም ስስቅ ነው ትዝ የሚለኝ። ለዛም ነው የሚገርምህ ሐሽሽ
ከሌሎቹ ሱሶች የተለየ ተጎጂዎቹን ወይም ደግሞ ተጠቃሚዎቹን የማሰር ችሎታው በዚህ በጨዋታ ነው። በቃ የምታወራው ነገር እኔ አሁን እኔ እናንተ አሁን ሐሽሽ ከሳብን ወይም ደግሞ ነፋን ነው የሚባለው ከነፋን በቃ ጨዋታችንን ልነግርህ አልችልም። በቃ የምናወራው ጨዋታ በሙሉ ያስቃል። በቃ ስንፍ ከነከን ውለን ልክ መጨረሻ ላይ የሐሽሿ ኬሚካሏ ስታልቅ በቃ ጅልግልግልግ ብለህ እንቅልፍ ይመጣል። ይርባሃል፣ በጣም ይርባሃል። በቃ ጅብ ነው የምትሆነው። ምንም ቢቀርብልህ አትረካም። በቃ ጅብ ነው የምትሆነው። የስኳር ፍላጎትህ በጣም ይጨምራል። እንደዚህ ኬክ እንደዚህ በቃ ጣፋጭ የሆኑ ምግቦችን በጣም ያምርሃል። ከዛ ይደክመሃል፣ ሰውነትህ ይዝላል። ስለዚህ ደግመህ ያንን ነገር ማድረግ አለብህ ማለት ነው። አዎ። ስለዚህ ሃይ ሆንኩኝ ነው የሚባለው። እንግዲህ በዛ ጊዜ በነበረው የአራደኛ ቋንቋ ሃይ ሆንኩኝ ማለት ከፍ አልኩኝ ማለት ነው። ሃይ ማለት ከፍታ አይደለ? ሃይ ሆንኩኝ ነው የሚያደርገህ። እና ከዛ ምንድን ነው ቀጥሎ ሎ ትሆናለህ። በቃ ታች ትወርዳለህ፣ ከነበርክበት ታች ትወርዳለህ ማለት ነው። ስለዚህ ያንን ስሜት መልሰህ በጣም ስለምትጓጓለት ያቺ ስሜቷ ኢቭን ክሪኤቲቭ ያደርጋል። በቃ ዘመናዊ የሆነ አስተሳሰቦች ታስባለህ። በቃ ለየት ያሉ ወጣ ያሉ አስተሳሰቦችን ዴቨሎፕ ታደርጋለህ ውስጥ ምናምንና በቃ ሌላ ሰው ሆንክ ነው የሚመስልህ። በቃ አንተ ይሄ ኖርማል የሆነ ማንነት በባዶ በቃ ያቺን ስላጨስክ ማለት ነው። ምንም እኮ ህይወት ላይ የተፈጠረ አዲስ ነገር የለም። ወይም ደግሞ አይምሮ ደሰደሊ ጎበዝ ሆኖ አይደለም። ግን በጣም የሚገርም የመሸወጃ መንፈስ አለ ውስጡ። እንደዚህ ዝም ብሎ ሲያዩት ቅጠል እኮ ነው ምናምን ነው ይላሉ ብዙ ሰዎች። እንደ ይሄ እኮ እግዚአብሔር የፈጠረው ተክል እኮ ነው ምናምን ይላሉ። እኔ በበኩሌ እግዚአብሔር ፈጥሮት ሊሆን ይችላል። እግዚአብሔር ይፍጠራ አይፍጠረውም እኔ ምን ያክል እርግጠኛ ምንም እርግጠኛ አይደለሁም። ምክንያቱም ለሰው ወይ ደግሞ ለሰው አይደለም የተፈጠረው፣ ወይ ደግሞ ለመድኃኒትነት ነው የተፈጠረው። ለመድኃኒትነት አሁን የውጭውም ዓለም ይጠቀመዋል። ማሪዋና ፔንኪለር ነው። በቃ ተረሳዋለ ሁሉንም ነገር። በተለይ ደግሞ ችግር ላለበት ሰው፣ ጭንቀት ላለበት ሰው፣ የቤተሰብ ችግር ላለበት ሰው፣ የገንዘብ ችግር ላለበት ሰው፣ ውስጡ ኮንፈርተብል ላልሆነ ሰው ጥሩ መድኃኒትና ጥሩ ማጥፊያ ነው። በቃ እንደ መድኃኒት ስልህ ምንድን ነው ጭንቀት ካለብህ ያንን ጭንቀትን ኮምፕሊት ነው የሚያጠፋው። በቃ ትረሳዋለህ፣ ምንም ስለዛ ነገር አታስብም። መቼ ያቺ ቅድም ያልኩ ሀይ የምትላት ነጥብ እስክታልፋት ድረስ ነው። በቃ ልክ እሷን ልክ ኬሚካሉ የምትወስደው ኬሚካል ቴችሲ ይባላል። ከማሪዋና ውስጥ ያለው ኬሚካል ማለት ነው ቴችሲ። ያቺ ኬሚካል ሰውነት ደም ውስጥ ገብታ ወደ አይምሮ ተልካ አይምሮ ውስጥ ገብታ አይምሮህን አስደስታ ልክ እንዴት ነው ምግብ በልተህ ቁርስ በልተህ ከዛ በኋላ ምሳ ሳለህ ይርብሃል፣ ያልቃል ማለት ነው። በቃ ተፈጭቶ ኤነርጂ ሆኖ አልቋል። ልክ እንደዛ ያቺ ደም ውስጥ ያለችው እንትን ተጠቅሟት ሲያልቅ አንተ ታች ነህ። በቃ ምን ሆናል አላጨስክም እንዴ ምናምን ትባላለህ። በቃ ጓደኞች ራሱ ያውቁብሃል። ገብቷል። የማያውቁ ሰዎች ደግሞ ቴሪን ምን ሆናል አሟል እንዴ ምናምን ትባላለህ። ገብቷል። እና ያ ነገር ወደ ምን ይወስድሃል? ያንን ነገር ሁሌ እንድታደርገው እንድትደጋግመው። እኔ ከዛ በኋላ ያንን ነገር መልመድ ከጀመርኩኝ በኋላ ይገርመሃል፣ ጠዋት ተነስቼ ነበረ ማጨሰው። ጠዋት ተነስቼ ከጓደኞቼ ጋር እንገናኛለን። ክላስ ከመግባታችን በፊት የመጀመሪያው ስራችን ተሰብስበን ምንም ያክል ስቲክ ይሰራል። በቃ ረዥም አሁን ለምሳሌ ሲጋራ የሲጋራን ቁመት አስበው። ከሲጋራ ቁመት የሚበልጥ በሐሽሽ የተሞላ ወፍራም ከሲጋራ እንትን ወፍራም የሆነ ስቲክ ነው የሚባለው። ወፍራም የሆነ ሐሽሽ ይሰራል። እሱን እየተዟዟርን እናጨሳለን፣ እናስላለን። በቃ ኢቭን ይገርመኛል፣ ያኔ ማሳል በደንብ እንደገባልህ ምልክት ነው ተብሎ ነበር የምናስበው። ስለዚህ ምን ታደርጋለህ? ውስጥ ታስቀረዋለህ ጭሱን። አሁን ለምሳሌ ሲጋራ የሚያጨሱ ሰዎች ካየ ሲጋራውን ያጨሱትና ከዛ በኋላ ወደ ውስጥ አስገብተው ቶሎ ያወጡታል። እፍ ሲሉት የምታየው ጭስ ነው። እኛ ግን ያጭስ እንዳይባክን ተብሎ ያጭስ መቆየት አለበት ተብሎ በደንብ ሴል ውስጥ እንዲገባ እየተባባልን ያንን ይዘዋለን። ያንን ስንይዘው ያለው በቃ ሳምባ ይጨነቃል ማለት ነው። በጣም ይጨነቃል። ምክንያቱም ሳምባ በፈለገ ሰዓት አስገብቶ በፈለገ ሰዓት ነው የሚያስወጣው። አንተ አይደለም ሳምባ እንዲተነፍስ የምትነግረው፣ እራሱ የራሱ ካልኩሌሽን ስላለው ያስገባል ያስወጣል ማለት ነው። እኛ ግን ያንን እንትን እንዳይልን ብለን የሚገርምህ ወደ እንትን ውስጥ ገብተን ሁላ ነበር። በቃ ራሳችንን ወደ መጉዳት ውስጥ ማለት ነው። የሐሽሹ የራሱ ጉዳት እንዳለ እኛ ደግሞ ጭራሽ አየር ውስጣችን እንድናስል ሆን ብለን ማሳል
ድረስ እንሄድ ነበርና ስታስን በጣም ትንፋሽህ ከፍ አርለሚለው ስታስን ኦ ስትል በጣም ብዙ ታስገባለህ ብዙም ታስወጣለህና ወደ አይምሮህ ውስጥ ያ ድንዛዜ ከመጠን በላይ ይገባል። ከዛ በኋላ ለነግራችሁ ልክ ድንዝ እንግዲህ አስበው አንድ ሰው ጧት ላይ ድንዝዞ ከገባ ትምህርት ቤት ምን አይነት ትምህርት እንዲማር ተጠብቃለህ? ምንም አይነት ትምህርት አንማርም ነበር ተዚህ ለኛል። ምንም አይነት ትምህርት እኔ ሃይ ስኩል ምንድነው የተማርከው ብትልኝ አላውቀውም። በቃ እንደው እንደ እግዚአብሔር ፍቃድ ሆኖ አይምሮዬ ጥሩ የመቀበል ችሎታ አለው እና ነገሮችን አሁን ለምሳሌ እኔ ጓደኞቼ ገርማቸዋል በጣም የደረጃ ተማሪ ነበርኩኝ ሃይ ስኩል እንደውም እዛኛው ተማሪ ቤት ስገባ ነው ኮምፕሊት ይርግፍ አርጌ ታውቁት 20ኛ ምናምን ነበር ሞቶ ከዛ በፊት ግን እዛኛው የነበርኩበት በጥባጭ ነበርኩኝ አስቸጋሪ ነበርኩኝ ሶስተኛ ነበርኩኝ ግን አራተኛ አምስተኛ ሶስተኛ ነበር ሞጣው የእግዚአብሔር ፍቃድ ሆኖ እንደንትን እንዲው ለክፉ ነገር ሳይጠለኝ ሲቀር ካነበብኩኝ ፈተና ሊደርስ ሲል በቃ ሁለት ቀን ሶስት ቀን ለተቀና አነባለሁኝ ጥሩ ውጤት ነው ማመጣው ጓደኞቼ እንዛል ነበሩ ገብቷል ያ አይደል አልነበራቸውም እኔን እንግዲህ ወይ በጂን ነው በተሰበ መታገኘው ወይ ተሰጠው ይሆናል ወይ ደግሞ ታለንት እግዚአብሔር የሚሰጠ ጸጋ ይኖራል በዛ ምክንያት ብዙ አልጎዳም ነበር። ሌሎቹ ጓደኞች ግን ጭራሽ ምንም አያውቁትም በቃ ትምርቱን ነው ምንም ምንም ምንም። እኔም ሃይ ስኩል ይሄ 11ኛ እና 12ኛ ክፍል ፕሪፓራቶሪ ላይ ምንም አይነት ኢንፎርሜሽን አልነበረኝም ምን እንደተማርን አላውቅም። በቃ ተኮራርጀህ ምናምን እንደዚህ እንደዚህ ተብሎ ምናምን የሆነ ነገር ትውጤት ታመጣለህ ወይ ደግሞ ፋይናል ፈተና ላይ በቃ 3 ቀን 4 ቀን 5 ቀን ከትምህርት ቤት ቀርተህ ቀኑን ሙሉ ሳነብ ውላለሁኝ በቃ የማለፊያ ውጤት 20ኛ ምናምን ያስወጣኛል እንደዛ ቀጠልኩኝ ማለት ነው። እና ምንድነው የዚህ ህይወት ዋናው ችግር መሰለ አንደኛ ይሄንን ተግባር የምታረገው የኔ ጓደኞች ናቸው ወዳጆቼ ናቸው ብለህ ከመታሰባቸው ሰዎች ጋር ነው። ስለዚህ ኮምፎርታብል ነህ ምንም አይነት የስተት ስሜት ራሱ አይሰማህም ንገርም ምንም አይነት ስተት ስሜት እና አይሰማኝም ነበር በቃ አራዳን እኛ ነን እዛ አካባቢ ያለ ነው በቃ አራዶች ብለን ነው ገብቷል ለምናስበው በቃ ሰዎች እና አስቸግራለን ኢቭን ትምርት ቤት ከዛ በኋላ ደሞ በደም ደሞ እየጎረመስን ስንመጣ ደሞ ወደ 12ኛ ክፍል ምናም ስንደርስ ደሞ ሶስ ወደ ሄደ ወደ ሴት ሴቶችን በቃ ቀስ ይያለ ኮኒኩንም ብለ በቃ አብሮ ያርግና ውስጥ እነዚህን የክፋት ስራዎች ፈጣሪ የማይወዳቸውን ስራዎች የራሱን ባህሪያቶች ይያለማመደ ወደ ተለያየ አይነት ነገሮች ከተታል ማለት ነው። ከዛ አሁን ልክ ይሄ እንትናችን ውስጣችን ያለው ሰዓት እየነደደ ቀጣይ ወዳለው ደግሞ ወደ ስጋዊ ፍላጎት ደግሞ በቃ ሴቶችን የመፈለግ ሴቶችን የመሻት ገብቷል ስጋዊ የወሲብ ስሜት ውስጥ ደም የመሞቅ ሴትን ስታይ ደም የመሞቅ የመፈለግ አይተ ዳሊዋ ቂጧ ጡቷ ምናምን ብለህ በቃ አይምሮህን እንትን እንድትለ ያረጋል ማለት ነውና ከዛ በኋላ ያ ነገር ደግሞ ቀስ ይያለ ደግሞ በቃ እንደምንም ተፍጨርጭረህ ከሆነ ሴት ጋር እንትን ለማለት መሞከር ገርል ፍሬንድ ለማያዝ መሞከር ወደሚለው ነገር አደገ ማለት ነው። ሶ ይሄም ዋናው አላማ ምንድነው መሰለ ሰይጣን ዋናው አላማው በመድር ላይ እኔ እንደተረዳሁት በተለይ በወጣቶች ላይ አንደኛ ከህፃንነት ጀምሮ አንተ ማወቅ ይሄ ምንድነው ልቦና ማሰብ ማስተዋል ከመጀመርበት ጊዜ ጀምሮ አብሮ ተቆራኝቶ አንተን ወደማይሆን መስመር ውስጥ ከቶ ከዛ በኋላም ህይወትን ማመሰቃቀል ነው። ፈጣሪህን እንዳታቅ ፈጣሪህን ምክንያቱም ይሄ እድሜ በስተክል አንድ ሰው ቢማርበት በተክስቲያን ቢሄድበት በደንብ ፈጣሪውን ሊያቀበት የሚችለው እድሜ ነው። ምክንያቱም ክፍት ነው ጭንቅላት በቃ ኦፕን ነው ለማንኛውም ነገር አዲስ እውቀት በቃ ቀጭ ነው በቃ ቀጨም ነው በቃ የሆነ ነገር በቃ ፎቶግራፊክ የሆነ ሜሞሪ ነው የሚኖረው በዚህ ጊዜ እያደረከ በመጣ ቁጥር ያ ሜሞሪ ያ የሚያዝ ብቃት እየቀነሰ ነው የሚመጣው። ስለዚህ እሱ ብልጠቱን የምታየው የሰው ልጆች ላይ ያለውን ሴራ ብልጠት የምታየው ከህፃንነታችን ጀምሮ ሊያሳድገን በሱ ስራ ሊያሳድገን ነው በቃ ዋናው አላማው ማለት ነው። ስለዚህ በዚህ መንገድ እኛንም እኔንና ጓደኞቼን እንዲሁም በቃ ለየት ያለ የገጠማችሁ በዛ ውስጥ አሁን ለምሳሌ ማትረሰው አብራችሁ ባላችሁበት ሰዓት ላይ ማትረሰው ለየት ያለ ነገር አለ? አዎ አዎ ምንድን ነበር እሱ መሰለህ ምን ያክል የመንፈሱ ስራ ክፋት
ስራውን ሊያሰራ ሲፈልግ ምን ያክል ክፉ እንደሆነ ተዝም ይለኝ ያንድ የጓደኛችንን አንድ ፕሮግራም ነበር ትሪፕ ነገር ነበርና እዛ ትሪፕ ላይ ሄደን መዝናናት ያው እንፈልጋለን ገብቷል በትምርት የተዘጋጀ ትሪፕ ነው እዛ ትሪፕ ላይ ሄደን እንድንዝናና አቀደናል ኦሬዲ ግን ገንዘብ የለን ገብቷል ከቤተሰብም ደግሞ እንደው ትሪፕ አለኳ በትል 100 ብር ወይ 200 ብር ቢሰጠ ነው እንጂ ይሄን ያክል ያዝናና ሊያስጠፍር ሊያስጠጣ የሚችል እንትን አልነበረም ምክንያቱም እኛ ኦልሞስት 12ኛ ክፍል ነው ምን ስንደርስ ማለት ነው ወደ ውስኪ ገብተናል በቃ ኦሬዲ ሐሽሹ በቀን በቀን የ25 ብር የ50 ብር በቃ ተላልቅ አማውንት ነበር የሚገዘው የነበርንባቸው ማካባቢዎች ኦሬዲ የዛ ነገር አቬላቢሊቲው አቀርቦቱ ብዙ ስለነበረ በቃ ይሄን በቃ ደንበኛንን በቃ በቀን በቀን ነበር መንገዘውና ወደ ኦሬዲ ሲጋራው በቀን አንድ ፓኬት ለሁለት ምናምን ወደ ማጨስ ሌቭል ደርሰናል ጫት በሳምንት በትንሹ 4 ቀን ሃፍ ዴ ወይም ፉል ዴ ፎርፈን ሲቃም ነው የሚውለው በቃ ጫት ቤት በቃ በደንብ አዘግተን ክፍል አዘግተን በቃ ተጫጫሶ ነው ሲዋራ እንዲስንሰራለን እንዲናረጋለን ሲባል ነው የሚሉ እና ከነዚህ አጋጣሚዎች ውስጥ በአንዱ እንደዚህ ቁጭ ብለን ቀጥተነው ክላስ ቁጭ ብለን ስናወራ ትሪፕ አለኮ ምናምን እና እንዴት ነው የምናረጋው ምንድነው ማታ አንወጣም ወይ ምናምንና ያኔ ነው አሁን 12ኛ ክፍል መጨረሻ አካባቢ ላይ ምናምን ኢቭን ወደ ምሽት ህይወት ማታ ወደ ማምሽት ኦቨር ወደ መውጣት ኦቨር ነው ምንለው የነበረው ስድስተኛው ስቲ አው በቃ ለሊት ወደ ማደር እንትን ውስጥ ገባን ማለት ነው ተተዋወቀን ምክንያቱም ያኔ እንግዲህ በዛ አድሜ ማንንም በተሰብ ልጁን ውጭ ያደረ ይመጣለው ቢል ማንንም ሰው አይሰማው የታወቀ ነው ግልጽ የሆነ ነገር ነው እቺ አጋጣሚ የትሪፖዋ መልካም አጋጣሚ ሆነ አገኘናት ምክንያት ምክንያት ተገኘ ስለዚህ እዛው ነው ያደር ነው የሚሉ ሸት ልናመጣና ትሪፑ ያዳር ትሪፕ ነው አስተማሪዎች አሉ ስለዚህ ችግር የለውም ወደሚል ውሸት መጣን ከዛ ግን እንዴት ነው የምናደረው የት ነው የምናደረው ማታ ውስኪ ስንት ነው ምን ያክል ያስወጣናል ወደሚለው ጥያቄ ስንመጣ የነበረው አማራጭ ምንድን ነው ክላሳችን ውስጥ ካሉ ሴቶች ውስጥ ሞባይል እንግዲህ በዛ ጊዜ እንደው ሞባይል አልነበረም ብዙ እንደዚህ የተስፋፋበት ጊዜ አልነበረም በቃ አንድ ሁለት ልጆች ነበሩ ከዛ ውስጥ አንዷን በደም ጠጋብለን ያዋራን እንደዚህ በሚጀነጅን እንትን እኔ ነኝ እንደውም ትዝ ይለኛል በቃ እኔ ጀንጃኙ ሆኜ ጓደኞቼ እኔ ጃት ከክላስ ወጣሁኝ ሞባይል ይዞ መምጣት ስለማይቻል ትምርት ቤት ቦርሳው ውስጥ ነው የምታስቀምጠው እሷ ቤተሰቦቿ ሲመጡ እንዲያስታውሷት ነው የሰጧት ለሌላ ነገር አይደለም የሰጧት በጣም ጨዋ ልጅ በጣም ለኔ ራሱ ቅርብ መላት ልጅ ነበረች ግን መንፈሱ ምን ያክል ክፉ እንደሆነ ያየሁት እኔ ያኔ ነው ያቺ ልጅ እኔን ቀርባኝ ወዳኝ ቴዲ አሪፍ ሰው ነው ብላ አስባ ነበር ወደዚህ እንትን የገባችው ወረቱ የገባችው ግን እኔ እንዳልኩ በጓደኞቼ ግፋፊነት በራሴም ፍቃደኝነት እሷን ይጃት ከትብርት ቤት ሲዞር ጓደኞቼ ገብተው ላጥላጥ አርገው ወጡ እሱ ተሸጠ ከዛ በዛ ይገርማል ወተን ማታ በቃ ለሊት ውስኪ ያዘን ምናምን መሸታ ቤት ሄደን ኢቭን ሴተኛ ዳር ያሉባቸው ቤቶች ሄደን አይተን እንደ ያን ያው ገብቷልኛ ድፍረቱም የለንም ገንዘቡም የለንም ወደዛ ህይወት ውስጥ አልገባንም ግን አይተን ምናምን ብዙ ነገር ጫፍረን ምን ብለን በቃ እንተናለን ሶ ያ አሁን እንዳጋጣሚ አሁን ያነሳውልህ ለምንድን ነው ምን ያክል ኢቭን በመትወደው በመታከብረው ቀደምኮ ብያለሁኝ ቤተሰቦቻችን ድረስ ገብቷል ኪሳቸው ጋር ገብተን እንድናደርግም ያደረገን የዚ የሱሱ ገፋፊነት ነው ሱስ በጣም መጥፎ ነገሩ ዛሬ ከጀመርከው ነገ እንድትደግመው ያስገድድሃል በቃ ዛሬ ማጨስ የጀመረሰው ነገ አይ ሲጋራ አይጥቅምም ብሎ የተወሰው በቃ እኔ ለኔ እንደው ከዘዘ ማጣት የለበትም ገንዘብ ሊ በቃ ሁሌ ሊኖርህ ይገባል ምክንያቱም ስለዚህ ገንዘብ ሊኖርህ ይገባል ማለት ደግሞ በአቋራጭ ግዴታ እንድትይዝ ግዴታ ነው እሱ እኮ ነው አሁን ወጣቱን ወደዚህ መጥፎ ማንነት የቀረየረው ወደዚህ ወደ ሌባነት ወደ ቀማኛነት ወደ ስርቆት ወደ ማጭበርበር ወደ በአቋራጭ የመክበር እንትን ውስጥ እኮ የከተተው እኮ እሱ እኮ ነው ሌላ እኮ አይደለም ሱስ ነው ሌላ አይደለም ብታናገረው ያንን ሰውዬ ችግሩ ትክክለኛ ችግሩ ሱስ ነው ምክንያቱም ያንን በምን ያደርገው አንተ መጠጣት ከለመድክ ናይት ክለብ ዛሬ የወጣ ሰው ወንድም ሆነ ሴት በፍቅር ተነድፎ ነው የሚገባው በቃ
በክፉ መንፈሱ ፍቅር ተነድፎ ነው የሚገባው። ምክንያቱም እዛ ቦታ ላይ መቼም የእግዚአብሔር መንፈስ አታገኝም። ጨለማ ነው፣ ዋይ ዋይታ ነው። ዘፈኑ ራሱ በቃ ስለ ሴክስ፣ ስለ ሴት፣ ስለ ገንዘብ፣ ስለ መኪና፣ ስለ እንዴት ምን ያክል ወርቅ እንዳለው ምን ያክል እንትን እንዳለው የሚጎረርብ እንትን ነው። ስለዚህ ውስጥህም አንተም ያን ነገር ነው የምትመኘው። ገብቷል? ስለዚህ ነገም ከነገ ወዲያም እዛ ቦታ ላይ መጥተህ መቼ ነው የምደግመው ነው እንጂ የምትለው ወረ በስመ አብ እዚህ ቦታማ መቼም አልመጣም አንድ የሚል ሰው እንደሌለ ነው የምነግርህ። አንድ የሚል ሰው እንደው ከ99.9% በላይ ነገ መቼ ነው የምደግመው በቃ እኔ ትዝ ይለኛል የሆነ ያን ቀን ከወጣን በኋላ ከዛ በኋላ የወጣንባቸውን ብዛቶች ልነግርህ አልችልም። በቃ እስከ ቅርብ ጊዜ ድረስ እኔ እግዚአብሔር ፈቅዶ ወደ ትክክለኛ ማንነቴ ወደ እግዚአብሔር ልጅነቴ እስከምመለስበት ጊዜ ድረስ በጉጉት ነው የምጠብቀው። በቃ ሳምንት ደርሶ ቅዳሜ ደርሶ ማታ እስክንወጣ በቃ ቀኑ ራሱ አይደርስልህ አይገፋልህም፣ ሳምንቱ አይገፋልህም። በቃ ጓደኞችን እስክታገኝ ያለው ሰዓት አይገፋልህም። እነሱን ስታገኛቸው ደግሞ ሰከንድ ነው በቃ የሚሆንብህ። ጊዜው ያልፋል። ጨዋታው ከየት እንደሚመጣ አላውቅም። ኢቭን ገንዘቡ ከየት እንደሚመጣ አላውቅም። እኔ ሁል ጊዜ እላለሁኝ ለሶስት እኮ ገንዘብ አታጣም። ሁሌ ነው የምለው ጓደኞችን እምላችኋለሁኝ፣ ሌሎችም አሁን ላይ ወጥቼ ራሱ ሱስ ያለባቸውን ሰው ሳይ ለሶስት ገንዘብ አያጡም። ግን ይህ ሰውዬ ቢታመም ካርድ የሚያወጣበት እኮ ክሊኒክ ሄዶ ካርድ የሚያወጣበት እኮ ገንዘብ ያጣል። የሆነ ነገር ስራ ለስራ ሲል 5 ሳንቲም አያገኝም። ከዛ ውጭ ግን ሱስ ውስኪ ለመጋበስ፣ ሀሽሽ ለመግዛት፣ በቀን አንድ ፓኮ ሲጋራ ለመግዛት፣ ጫት የ200 ብር የ300 ብር እስከ 1000 ብር ድረስ የምንቀመበት ጊዜ ነበር። 1000 ብር በአንድ እንግዲህ አንድ ዙር ማለት ነው እንግዲህ አንድ ስር 1000 ብር። ሚስማር የሚባሉ ጫቶች ነበሩ፣ አውዳ የሚባሉ ነበሩ፣ በጣም ሀብታቦች የሚቀሟቸው ጫቶች ማለት እነሱ ድረስ ራሱ እንግዲህ ሰው አንድ ሰው በቀላል ካልኩሌሽን ነው የምነግር፣ አንድ የመቃም ውሎ ለማድረግ ጠዋት ቤቱ ቁርስ በልቶ ከመጣ እንግዲህ ቁርስ በላ፣ ካልበላ ቁርስ መብላት ይኖርበታል። ገብቶሃል? 4 ሰዓት 5 ሰዓት ላይ ቁርስም ባይበላ ምሳ ስለማይበላ የግድ የሆነ ነገር መብላት አለበት። ካልሆነ በጣም ይጎዳል። መሀል ላይ ሊርበው ነው፣ አቋርጦ ደግሞ መብላት አይፈልግም። ስለዚህ አትሊስት የሆነ ነገር በላ ብትል ቶ በትንሹ እንደው 50 ብር በል 50 ብር። ከዛ በኋላ ጫት እንደው ትንሽ የሚባል በቃ ተራ የሚባል ጫት ከ100 ብር በታች አታገኝም በዚህ ጊዜ 150 ብር። ከዛ ደግሞ መቀመጫ የሚባል ነገር ክፍል ካዘጋ 700-800 ብር ነው የምትጠየቀው። ስለዚህ እንግዲህ 7-8 ብትሆን 100-100 ብር እንደማለት ነው። ካልሆነ ደግሞ ጀማ ክፍል የሚባላል አንድ ክፍል ውስጥ የተለያዩ ሰዎች መጥተው ሰፊ ሳሎን ውስጥ ማለት ነው። አሁን መኖሪያ ቤቶች አይደል አሁን ጫት ቤት የሆኑ፣ ሳሎን ቤቱን ጀማ ክፍል ያደርጉታል። መኝታ ቤቶቹ ደግሞ የምትከራያቸው ይሆናሉ ማለት ነው። ስለዚህ እዛ ውስጥ ስትገባ በትንሹ 70 ብር 80 ብር እስከ 100 ብር ድረስ እንደተለያየ ቦታ የመቀመጫ ቁጭ ብለህ የምትቀመጥበት ደግሞ ትከፍላለህ ማለት ነው። ስንት መጣ? 50 ብር ብያለሁኝ፣ 100-100 ብር ብያለሁኝ። ውሃ መግዛት አለብህ፣ ያለ ውሃ አትቀምም። ኮካ ወይ ውሃ ትገዛለህ። ኮካ ብትገዛ 20 ብር ነው። ውሃም ብትገዛ 2 ሊትር ብትገዛ 15 ብር፣ ከዛው ከሆነ የምትገዛው 20 ብር ነው። 350 ብር ገባ። አዎ ለውዝ አለ፣ ይህንን አስብ። ይሄ ከዛ ደግሞ ሲጋራ አለ። እንግዲህ ጫት የሚቀም ሰው ሲጋራ የማያጭስ እኔ አላውቅም። ኦልሞስት ሁሉም ሰው ሲጋራ ያጭሳል። ሲጋራ በሚያጨስበት ጫት በሚቀምበት ሰዓት ደግሞ አይምሮውን በጣም ስለሚያነቃቀው የሲጋራ ፍላጎቱ በጣም ይጨምራል፣ መረጋጋት ያቅተዋል። ስለዚህ ሲጋራ ማጨስ አለበት ለመረጋጋት ማለት ነው። ምክንያቱም አይምሮውን ስቲሙላንት አለ የሚባለው የጫት ስቲሙላንት ነው እና ስቲሙሌት ያደርገዋል አይምሮውን በጣም የመነቃቃትና ብዙ የመስራት ፍላጎት ኤነርጂ ይሰጠዋል። ያው እየሸወደው ነው ገብቷል አይደል? እውነተኛ የመነቃቃት ስሜት ሰጥቶት እኮ አይደል? በባዶ በቃ እየሸወደው ያንን ያደርግና ከዛ በዚህ ነው ሲጋራ የሚያጨሱት እየቀሙ በጣም ብዙ ሲጋራ የሚያጨሰው። እንዲ አንድ ለኩሰ ሁለተኛው ወዲያው ነው የምትለኩሰው። በቃ ሳታጠፋ በሱ ነው የምትለኩሰው ሲጀመር እዛው ያቺ ልክ ሲጋራዋ ስታልቅ የመጨረሻው አነሳት ለሌላ ሲጋራ መለኮሻ ነው የምታረጋት። ወይ ደግሞ ሁሉም ሰው እያጨሰ ስለሚሆን ሲደክመው ያቀብልሃል። በቃ እየደከመው ላ ማለት ምክንያቱ ጭሱ ታፍኗል። ሌላ ሺሻ የሚባል ነገር አለ። ጫት ስትቅም ሺሻ መኖሩ አይቀርም። አንድ ሺሻ በቡሬ እኳ ተወና ሙሉን እንትን መዋሰል ሳይሆን በቡሬ እኳ ካጨስክ 100 ብር ነው እንግዲህ ለዛውም ቡሬ ማለት አንዷ እንትን አንዷ የምትተከለው ማለት ነው። ምናልባት ከ30 ደቂቃ እስከ 1 ሰዓት ልትቆይ ትችላለች እያጨስካት ማለት ነው። 350 ብር ነበረ፣ 100 ብር ጨምርበት 450 ብር። ሻይ ደግሞ ያምርሃል። ምክንያቱም እንትን ስለምትግል ትገላለህ። በቃ ሰውነት ይግላል። አዲስ ስሜት ስለሚሰማው
ለማብረድ ሻይ መጥፋለብ አሁን ኖርማሊ ባይዘው አረብ ሀገር ላይ በጣም ሻይ ይጣጣል አይደል ቱርክ ላይ ሻይ በቃ እንደው ቤት እንኳን መጥተ ሻይ ነው የሚሰጠ ማንኛውም ቦታ ላይ ቢሮ ስትሄድ ሻይ ነው የሚሰጠ ለምን ነው ሙቀት ሀገር ስለሆነ ሙቀት ልክ አንተ ውስጥ ሙቀት ካለ ሻይ ስትጣ ኦሬዲ ሰውነት ሌላ ተጨማሪ ሙቀት ስለገባበት እሱን ለማባረድ ሲል ሰውነትን ያቀዘቅዘዋል ስለዚህ ያንን ሎጂክኛም ስለምናቅ ስለሚነገርህ ማለት ነው እዛ ቤት ሻይ ተጣበት ጋል ወረ ጋል ጉይ ማምስተል ሻይ ተጣበት ተባላል ሻይ ስትጣ ሻይ ኖርማሊ ወጣ 5 ብር ምናምን የምትገዛው ሻይ ጫት ቤት ግን ሲሆን 15 ብር 20 ብር ነው የሚሆነው ስለዚህ እሱን አንድ ሁለት መጣጣ አይቀርም ስለዚህ 20 ብር 40 ብር 450 ብር ነበር 500 ብር ሌላ ደግሞ እነዚህ ነገሮች ሁሉ ስታደርግ ለአንድ ሰው ነው እንግዲህ እናስበው እኔ ከየት እንደምናመጣውላት ዘይለኝ ምናልባት አሁን ምን ነገር ካልኩሌሽን ያኔ አንሶ ነው እንዴት ነው ይግራ ይገባኛል ምክንያቱም እንዲሁ ነው የነበረው እንትኑ ማለት ነው ገብቷል ግን ቀደም እንዳልኩ ነው ለሱስ ገንዘብ አይጣጣ ለሱስ መንፈሱ ያንን ነገር እንድታረግለትና አንተ ዘግጠህ መንፈስህ ሞቶ በቃ ነፍስህ ጋንም እንድትገባ ስለሚፈልግ ያንን ገንዘብ እሱ ራሱ ከየትም ብሎ ያመጣል ይገርም ከዛ ደግሞ ቀደም እንዳልኩ ነው ይሄ ወጪው የቀን ወጪ አላለቀም ምክንያቱም ጣቴ ቃመሰው ሳይሰብር አይገባም የታወቀ ነገር ነው መስበር ምንድነው መሰለ ልክ ስትቀም በጣም ሃይፐርቴንሽን ይሄ ማለት በጣም ንቃት ይኖርሃል እና በጣም ስለምትነቃ መተኛት አትችልም እኔ የመጀመሪያ ቀን የቃምኩ ቀን ለሊት 11 ሰዓት ነው የተኛሁት መተኛት አልቻልኩኝም በቃ ምክንያቱም አይምሮ አዲስ የሆነ አነቃቂ ድራግ ወይም ደግሞ መድኃኒት ሰጣዋል በቃ መድኃኒት ቆን ምንም ኬሚካል አለ ውስጥ ያለው ጨምቀህኮ ያንንኮ እንትን እንደፍየል በልተ ጭምቅ አርገህ ምታወጣት ኬሚካል ውስጥ ያለችው የጫት ውስጥ ያለው ኬሚካል ኒኮቲን እንዳለ ውስጥ ያለው ኤግዛክትሊ አይምሮ ውስጥ ስለሚገባ አይምሮ ተደናግጦ ሁሌም ነው ለአይምሮ ባይዘው ሁሉ ይስጥቅም አዲስ ነገር ነው ምክንያቱም ኬሚካል ገብቷል ኬሚካል ስለሆነ ወዲያው በቃ ሌላ ለውጥ ይፈጠራል አይምሮ ውስጥ ማለት ነው ስለዚህ ያ አይምሮ መተኛት አይችልም ተነቃቅቷልና እንዴት ነው አንተ አሁን አንድ ሰው ማታ ላይ 2 3 4 ብርጭቆ ቡና ቢጠጣ መተኛት አይችልም አይደል ወይም ደግሞ ሰዎች ለሥራ ብለው ለመንቃት ብለው ለሌት ለመቆየት ብለው ቡና ይጠጣሉ ለክ እንደዛ ነው ይሄ ተመሳሳይ የሆነ ኢፌክት ነው ያላቸው የተመሳሳይ ቤት ሰብ ስቲሙላንት ናቸው ገብቷል እነዚህ ጫት ሻይ ቡና ምትላቸው ተመሳሳይ የማነቃቃት ቅጠሎች ናቸው ሁሉ ቅጠላቅጠሎች ናቸው ሻይም ቡና ምንም ቅጠላቅጠል ናቸው እና የማነቃቃት ኃይል ስላላቸው መተኛት አትችልም ስለዚህ ያንን እንቅልፍ እንዳይነሳ እንዳይረብሽ በመጠጥ መስበር መቻል አለብህ ስለዚህ አንድ ቢራ ሁለት ቢራ ሶስት ቢራ አራት ቢራ ካልጠጣህ አንዳንድ ሰዎች ይሁን ውስኪ ካልጠጡ ራሱም አይሰበርላቸው ጓደኞቻችን ነበሩ መስበርማት ሙሉ በሙሉ ያወርደዋል ያቀኑም ሙሉ ስትገነባየዋል ከሆነ በ400 ብርና በ500 ብር ስትገነባየዋል ከሆነ ስሜት የመርቃና ስሜቱን ሰብረህ ለመተኛት ነው ገብቷል ቀኑም ሙሉ ኢንቨስት ያረክበት የሚገርም የሰራው እንት እንደው ማታቋ ገብቼ ሰራበታለሁ እንዳትሉ እንደው ማታቋ ገብቼ እንት የግድ መስበራል ሳይቀመም ቢውል ቀኑ ማለፎ አይቀርም ኤግዛክትሊ ያ ቀመም ግን ሰበረው በቃ ያንን ሲያወጣ ያለውን ለመመርቀን ነው ሰው የሚያወጣ ልክ ሲመረቅም ሰዓቱ ስለሚሄድ ስከተመረቀን ጊዜ ፈጅባል እንግዲህ አሁን ለምሳሌ ጧት 4 ሰዓት የተጀመረ ጫት 10 ሰዓት ላይ ምናምን ነው 8 ሰዓት ላይ ምናምን ነው ምርቃ ነው የሚመጣው ከ8 እስከ 9 ነው ምርቃ ነው የሚመጣው ከዛ በዛ ሰዓት ላይ አይሬ ሰዓት ምናምን ሲባል ሰምታት ታካ በቃ ያቺ የምርቃና ሰዓት ነች ሰዎች የሚለወጡበት ሰዓት ነው በቃ እና ልክ ከዛች ሰዓት ላይ ከደረስከ በኋላ ለአንድ ሰዓት ለሁለት ሰዓት የባጦን የቆጡን ታወራለህ በቃ የማይነሳ ቶፒክ የለም በቃ ለነግራ አልችልም የማይነሳ የወሬ አይነት የለም ምንም እርባና የሌላቸው ወሬዎች ማለት ነው ባይዘው ምንም በህይወት ላይ 0.5 ሳንቲም ጥቅም የሌላቸው ወሬዎች ስታወራት ሁሉና ያን ሁሉ ያወራውን ነገር ደክሞ መተኛት ስለምትፈልግ መስበር አለብን ይባላል ተወጣለህ ከጓደኞች ጋር ያንን ቢራ ድራፍት ምናምን በቃ ተዘጋግተህ ለዚህ ማውራቱን ላትችልም መርቃና ላይ ብለህ በጣም ሃይ ስለሚሆን እርስ በርስ ራስ ኮሚኒኬት ማድረግ ይከብዳል ያንን ነገር ሰብረህ ሌላ ሙድ ውስጥ ገብተህ ነው በቃ ጨዋታ ራሱ መጀመር የምትችለው ማለት ነው ብዙ ጊዜ ተዚለኛል እኔ ምንቀማምባቸው ግዚያቶች በተለይ ካደግን በኋላና ወደዚህ ወደ የተወሰነ ስራ መስራት ገንዘብ ማግኘት ከሌቭል ላይ ከደረስን በኋላ በተለይ የሚገርም በዛው ነበር ምናድረው በዛው እናድራለን በቃ ምክንያቱም ቢራው ደሞ ሌላ ደሞ የራሱ ስራ አለ ገብቷል ልክ ወደ ቢራው ስትመጣ ደሞ አንድ ቢራ ሁለት ቢራ እስክትል ድረስ ትንሽ ትደናገራለህ ምክንያቱም ያኛው ስሜት ወጥቶ ይሄ የቢራው ስሜት እስኪ ነግስ ድረስ
ሌላ የተወሰነ ጊዜ ፈጅባል አንድ ሰዓት ምናምን ወይ 45 ደቂቃ 30 ደቂቃ እንደሰው ከዛ ያቺን ቢራዋ ደሞ የሷ ሙድ ደሞ ስትጀምር ጨዋታው ይጀምራል አዲስ በቃ ወሬ ይጀምራል በቃ ማምሸት ማደር ነው የምትፈልገው እንጂ ከጓደኞች መልእክት አትፈልግም በቃ ይሄ ነው ይሄ አንድ ቀን ነው ለአንድ ቀን ነው ግን በየቀኑ ነው በቃ እሱ ነው እንግዲህ እንደ ሌብላት ሰው እንዳለበት የሱስ አይነት ይሄ በሳምንት ሁሉ ቀን የሚያረጉ ሰዎች አሉ። እኛም ሁሉ ቀን ያረጋንባቸው ግዛቶች ነበሩ። ፋይናንስ ወይም ደግሞ ያለ ኢኮኖሚ አቅም በሚንቆጣቆጥበት ጊዜ ሳንቲም በማታመገኝበት ጊዜ ደግሞ በሳምን 3ቴም 4ቴም 2ቴም 1ቴም የምታረጋበት ጊዜ አለ። እንደ ቦታው እንደ ቦታው እንደ እንደምትቀመው አይጫት አይነት እንደምትጠጣው የመጠጣ አይነት እንደምት ይሄ ሁሉ ነገር አላማው ምንድነው? በቃ የሰው ልጆችን ወጣቶችን በተለይ ወጣቶችን በዚህ ዘመን የተፈበረከ ነገር ነው ይሄ ያውን ምን ነገር ነገሮች የኛ ጄነሬሽን ማይንድ ኮንትሮል ማይንድ ኮንትሮል ነው በቃ ለኛ ጄነሬሽን የተሰራ ነው ምክንያቱም አባቶቻችን እንግዲህ እኔ አሁን ወደ 30 ገብቻለሁ አሁን በኦልሞስት ከሁለት ወር ከሶስት ወር በኋላ 30 ይሞላኛል ስለዚህ የዚህ የ90s ትውልድ ምትረው የ90ዎቹ ልጆች ነን እኛና ከኛ በፊት የነበረው ትውልድ እንደዚህ አይነት ነገር አልተቸገረም ገብቷል እኛ ላይ ነው በቃ ይሄ አዲስ የሆነ ቴክኒክ የመጣው ከዘመናዊነቱ ከቴክኖሎጂው ጋር አብሮ ከፌስቡኩ ጋር ከምኑ ጋር አብሮ ይሄንን ትውልድ ለመቆጣጣር ሰይጣን ሴራ በቃ እቅድ አውጥቶ የሰራበት ነገር ነው በደንብ ሰርቶለታል ተሳክቶለታል ነው ብለው በስተክክል ማለት ነው ምክንያቱም እኔ የሚገርም በጣም በቃ መንፈሳዊ የምትላቸው ልጆች በጣም በቃ የቤተክርስቲያን ልጅ ነች የቤተክርስቲያን ልጅ ነው እንደ ይሄ ልጅ እኮ ዲያቆን ነው ይሄ ልጅ እኮ ሰንበት ተማሪ ነው የምትላቸው ልጆች ሳይቀር በዚህ ውስጥ ነው ያለ ነው በቃ በጣም ነው የሚያሳዝነው በቃ ቤተሰብ እቺ ቅድስት ልጅ ልጅ እኮ ሚላስ የቤት ልጅ እንዴ እኔ ልጅማ እንዴ እሱ እኮ በቃ ጨዋ ልጅ ነው እንዴ በጣም መንፈሳዊ ልጅ ነው እኮ ልጅ የሚላቸው በተሰብ የሚላቸው ዘመድ አዝማዱ መጥቶ ዊ እንደሱ አይነት ልጅማ ይትገኛል ለሚላቸው ልጆች የት እንደሚገኙ በጣም ነው የሚያሳዝን በቃ በጣም በሚያሳፈር ሁኔታ ባሁኑ ጊዜ በተለይ በዚህ በመጠጡ በሐሽሹ በሲጋራው በሺሻው ሺሻ እንትኑ ይሄ ሽታው አፋጭ ሽታ ነው ያለው እኔ በሆነ ሰፈር ሳልፍ አንዳንድ ጊዜ የሚገርም ሽታ ነው ያለው ይስባል ያ ምንድነው መሰለ ሺሻ ስፔሲፊካሊ የተሰራው እኔ አሁን የመናፍስቱን አሰራር ከተረዳው በኋላ ስፔሲፊካሊ የተሰራው ለሴቶች ነው ሴቶች ከአይን ከአፍንጫ ከጆሮ ከተለያዩ ስሜት ህዋሳቶቻቸው በጣም ሃይ የሆነ እንትን ያለው አፍንጫቸውና ጆሮአቸው ነው አሁን ወንድ ልጅ ለምሳሌ አይኑ ነው ብዙ አይኑና መዳሰስ ነው የሚፈልገው ወንድ ልጅ ሴት ልጅ ግን አፈጫዋና ጆሮዋ ነው በቃ ድክመቷ የታወቀ ነገር ነው ለዛ ቆኖ ሽቶ ስጦታ የሚሰጠው ወንድ ልጅ ላይ ቆንጆ ሽታ ስታሽት ለዛ ቆኖ ወንዶች በጣም 4000 5000 10000 ብር ድረስ ሽቶ ገዝተው የሚለቀለቁት አዋጥቷቸው አይደለም ገንዘብ ኖሯቸው አይደለም ግን ሴት ልጅ ሽታ ጥሩ ሽታ በጣም ትወዳለች ጥሩ የድምጽ ሙዚቃ ተወዳለች ለዛ ነው ሲዶቻሉ የሚለውን ቋንቋ አዎ በቃ ያ ነው በጣም ደስ የሚላቸው ያ ነው ኢቭን ዘፈን ራሱ አሁን በጣም የዘፈን አድናቂዎች ማናቸው ሴቶች ናቸው ወንዶች እኮ አይደሉም ገብቷልላል በአለም ደረጃ በትሄድ በቃ ሊሞቱ የሚደርሱት ድምጽ ራሱ ወይኔ ከጽወት የሚሰማው ራሱ ኤግዛክት አዎ የሴቶች ድምጽ ነው የሚሰማው ለዛ ነው ማለት የሴት ልጆች እንትን ጆሮና አፍንጫ ስለሆነ እቺ አፈንጫ መጥላትን ኦሬዲ ስለተረዳ ሺሻው በጣም ቆንጆ ማዛ ነው ያለው በጣም ደስ የሚል ቃና ነው ያለው ኢቭን አፎሽ ስታስከባው ራሱ ያለው ስሜት ደስ የሚል ነው በዛ ላይ በተለይ ጭንቀት ላለበት ሰው ሜዲካሊ ራሱ ማለት በዘመናዊ ኳንትን የሚመከር አንድ ልምድ ምንድነው መተንፈስ ነው የመተንፈስ ልምምዶች ማለት ነው ብሪዚንግ ሲስተም ብሪዚንግ ኤክሰርሳይዝ ምናምን ይሏቸዋል አሁን እኔ ሶስቴ እንደዚህ በረዥሙ ራሱ በመተንፈሴ ውስጤ በጣም ኦክሲጅኔትድ የሆነ ብለድ እየተንቀሳቀሰ ስለሆነ ደስተኛ ስሜት ይሰማኛል አሁን ረዥም ሰዓት እያወራሁ ነበረ ኤነርጂ አሁን ታድሷል ሺሻ ላይ ብለህ ፍላንም ተወጣው ስለዚህ ይሄ መተንፈሱ ስሜት ያለባቸውን ጭንቀት ብሪዚንግ ሲስተም ነው ገብቷል በጣም ስለምትተነፍስ ተታወጣ
ያውጡት ይመስላቸው። አዎ ገብቷል። እንዴት ነው በቃ ተንፈስ ተንፈስ ትባል ይላል። አንዳንዴ ስትደናገጥም አይዞ በቃ እስቲ ረጋ ብለህ ተንፈስ ተረጋጋ ስትተባል ይላል። ያንን የመረጋጋት ስሜት ስለሚፈጠር ይወዱታል ማለት ነው። እነሱ በዛ ሰዓት በትክክል ነገራቸውን እርስት እንዲያደርጉ የሚያረጋቸው ይመስላቸዋል። ኤግዛክትሊ በቃ በሰዓቱም እኮ ነው አልኩ ኦክሲጅኔትድ የሆነ ብለድ ወደ አይምሮ ስለሚገባ አይምሮ ሀይ ይሆናል። በቃ ነው ይሄ ናቹራል ሀይ የሚባል ነው። ይሄኛው አሁን ተፈጥሯዊ ሀይ ነው። በጣም ኦክሲጅኔትድ የሆነ ብለድ ስትልክለት የሚፈልገው ሰውን ስለሆነ ለዛ እኮ ነው አሁን የማይተነፍሱ ሰዎች፣ የተበሳጩ ሰዎች፣ ለቅሶ ላይ ያሉ ሰዎች አይተነፍሱም እንደልባቸው። ስለዚህ ሰውነታቸውም ጤናቸውም ይታወቃል። በደንብ የምተነፍስ ከሆነ ኤክሰርሳይዝ ያርለ ዋናው ጥቅሙ እኮ ኤክሰርሳይዝ በጣም ሳምባ እንዲተነፍስ ኦክሲጅኔተር የሆነ ብለድ ስለምታስገባ ኤነርጂቲክ ትሆናለ። ብዙ ሰዓት ራሱ ኤክሰርሳይዝ አድርገ ስትወጣ ስቲል ኤነርጂ አለ። ኖርማሊ ሊደክመ ነው የሚገባው የነበረው አለ። ነገር ግን አሁን በጣም ብዙ ስለተነፈስክ ሳምባ በደንብ ስለሰራ ትተነፍሳለ። ያንን ሲስተምና የአፈንጫውን ሲስተም በመጠቀም አዲክትር ያደርጋቸዋል። ሴቶችን ለመያዝ ቀላል። አሁን በየመሸተ ቤቱ ብትሄድ፣ በየክለቡ ብትሄድ፣ በየላውንጁ ብትሄድ ተሰክተው በቃ ልክ እንደ ህፃን ልጅ ጡጦ ይዞ እንደሚጠባ ልክ ገና በቃ ወይም ደግሞ የእናቱን ጡት እንደሚጠባ ሴቶቹ በቃ እዛ የሺሻ እንትን ላይ ተሰክተው ነው የምታያቸው። በቃ በቡድን ሆኖ ብዙ ሆኖ ተማሪዎች፣ ህፃናቶች 18 ዓመት በታችና 18 ዓመት በላይ የሆኑም ሴቶች ኦልሬዲ በቃ በዚህ ነገር ተጠናውጧል። እኔ እንደውም ይሄ መንፈስ ከጓደኛዬ ጋር ስንቀልል እነዚህ ቱርክ ነው እንደ የተወለዱት ምናምን እንላለን። እና በዚህ እንትን ውስጥ በዚህ ቀልድ ውስጥ እኔ ራሴ የተፈላሰፍኩት ነገር ቢኖር ምንድን ነው ይሄ መንፈስ የመጣው ከአረብ ሀገር ነው የመጣው። የሺሻ ስረዳው ከአረብ ሀገር የመጣ መንፈስ ነው። ደግሞ እዛ ነው በጣም በከፍተኛ ሁኔታ ዱባይ፣ ቱርክ ሀገሮች፣ የአረብ ሀገራቶች፣ ሳውዲ ውስጥ ምናምን ይሄ ባህል ነው። እንትንም አይደለም እንደ መጥፎ ነገርም የሚታሰብ ነገር አይደለም፣ ባህል ነው። ቤት ውስጥ መጣ ሺሻ ላቅረብልን ነው የሚልህ። ገብቶሃል? እና ከዛ የተዋረስ ነው፣ ከዛ የመጡ መንፈሶች ናቸው። እዚህ አሁን ላይ በተለይ ሴቶቹ ላይ በተለይ ሴቶቻችን፣ ወጣት ሴቶቻችን ምን ምን የሚመስሉ ቆንጆ ሴቶች በዚህ በእንትን ሱስ ተጠቅተው በቃ የመደፈርም እንደገና ደግሞ የማርገዝ የማስወረድ ይህ ሁሉ ነገር የሚመጣው በእንደዚህ አይነት በቃ በእንደዚህ አይነት ነው። ምክንያቱም እሷ ሺሻ ፈልጋ ትሄዳለች። ከዛ ደግሞ አሁን የሚገርምህ አንድ የተመለከትኩት ነገር ምንድን ነው መሰለ፣ አሁን ላውንጅ ምናምን እየተባለ በጣም ብዙ እየተከፈቱ ያሉ በቃ በየቦታው አሁን እንግዲህ ምን ምን የመሰሉ 3 ሚሊዮን 4 ሚሊዮን 5 ሚሊዮን 10 ሚሊዮን 14 ሚሊዮን ብላ ሰምቻለሁኝ። እንግዲህ አንድ ቤት ውስጥ ኢንቨስት ተደርጎ ሰዎችን ለማማለልና ሺሻ ለመሸጥ በሚል እንትን ንግድ ተጀምሮ የምናያቸው ቤቶች ዋናው አላማቸው ምንድን ነው መሰለ፣ ሰዎቹ ኦፍኮርስ ገንዘብ ለመስራት ነው የገቡት። ሰዎቹ ሰዎችን ለመጉዳት ነው የገቡት ብዬ አይደለም እኔ ሰዎችን የምፈርድ እነዚህ ባለ ሰዎች ላይ የምፈርደው፣ እነሱም የመንፈሱ ተጠቂዎች ስለሆኑ እነሱም ራሳቸው ተጠቃሚዎች ስለሆኑ ብዙዎቹ። ገንዘብ ደግሞ አሁን የዓለም ንጉሥ ስለሆነ ዋናው ጣዖታችን አሁን ገንዘብ አይደለ? ሰይጣን እየተመለከ ያለው በገንዘብ መልኩ ነው። ያ ስለሆነ እነዚህ ሰዎች አስበውት እነዚህን የአገሬን ሰው ልጉዳ ብሎ አይደለም፣ ግን ኦልሬዲ ቢዝነሱ በቃ ልነግርህ አልችልም። ምክንያቱም አንድ ቡሬ አጭሰው 30 ደቂቃ አጭሰው 250 ብር ምናምን ነው የምትከፍለው። ገብቷል? ስለዚህ እነዚህ ሴቶች ደግሞ ኦልሬዲ አዲክትድ ሆነዋል። ስለዚህ ምንድን ነው የሚደረገው መሰለ፣ ሴቶቹ ሺሻ ይወዳሉ። ሺሻ ግን ያን ያክል አያዋጣም። ምክንያቱም አንድ ሴት ሺሻ ይዛ ረጅም ሰዓት ቁጭ ልትል ትችላለች። ገብቷል አይደል? ግን ምንድን ነው ሴቶቹን ፍለጋ በጣም ብዙ ወንዶች ይመጣሉ። እነሱ ደግሞ አሁን ደግሞ ምን የተፈጠረ ነገር አለ መሰለህ? በጣም በሚያሳዝን ሁኔታ በቃ አንድ ወንድ ተፈላጊነቱን ለማረጋገጥ ወይም ደግሞ በሴቶች ውስጥ በሴቶች አይን ላይ ሙሉ እንዲሆን ግቡ እንዲሆን ተወዳጅ እንዲሆን ምንድን ነው የሚያደርገው መሰለህ? ሄዶ ውስኪ ያዛል። በቃ ቦትል ማውረድ እንደ ትልቅ ቁም ነገር የሚታይበት ሆኗል። አሁን ከተማችን ላይ አንድ ቦትል ውስኪ አወረደ፣ ጎልድ እኮ አወረደ፣ ብላክ አወረደ እኮ፣ ሺቫስ አወረደ፣ ወይም ደግሞ ፕላቲኒየም አወረደ ምናምን ነው ትልቁ ቁም ነገር። ገብቷል? በተለይ አሁን ገና ወጣቶች ባሉት እንትን እኛስ እግዚአብሔር ይመስገን በእግዚአብሔር ቸርነት በመቤታችን ምልጃና ጸሎት ከዚህ ነገር ወጥተናል። አሁን እዛ ግር ነው ያሉት እንትኖች እኔን ጨምሮ ድሮም በቃ ቦትል ካልያዝክ ትሸማቀቃለህ። ይገርምሃል። በቃ ሴቶቹ የሚቀርቡ ሁላ አይመስልህም። ሴቶቹ ግን ያንን አይደለም የሚፈልጉት። ግን ምንድን ነው ያ ሰውዬ አንድ ቦትል ሲያወርድ
አላማው ምንድን ነው? አንድ ቦተል ሙሉ ውስኪ የሚጨርሰው እንደለም ያብዳታል ይሞታታል ጨጓራው ጥብስ ብሎ ይሞታል እንጂ አንድ ውስኪ ብቻውን አይጨርስም። ግን ምንድነው ያቺን ቦተል ውስኪ ያስቀምጥና ዞር ዞር ብሎ ሽሻ ከመያዙ ሴቶች ውስጥ ወይ መንዛ ከባቢ ካሉ ሴቶች ውስጥ በቃ ይዞ መጥቶ ያቺን ቦተል አንድ ላይ ጠጥቶ ከዛ በኋላ እሷን ይዞ የማደር ነው በቃ ዋናው አላማ በቃ ይሄ ነው ገብቷል። ለሱ ለአንድ ለዘመናችን ላይ ያለው ጥልቁ ቁም ነገር ምልህ ማለት ነው ዘንጦ መውጣት ሽቶ መቀባት ቪትሶ የሚሆን አይነት መኪና መግዛት ከዛ በኋላ ያንን በዛም በዚህም ብሎ የሚያገኛትን ገንዘብ ቀዳሜ ወጥቶ ክለብ ሄዶ እንትን ውስኪ ማውረድ ሺሻ መጋበዝ ከዛ በኋላ ውስኪ ጠጥቶ ሺሻ አጭሶ አሁን ደግሞ የመጡ በጣም ዘመናዊ ድራጎች አሉ ፒሎች አሉ ኤክስተሲ የሚባሉ ፒሎች አሉ ሞሊ ምናምን በቃ ቆሎ ምናምን ይሉሃል እንትን ተጀምሯል ኦሬዲ ኮኬን ፓውደር ተጀምሯል ምናምንና በቃ ይገርማል ይገርማኔ በቃ ሌላ ዓለም ላይ ነው ያለ ነው በቃ ኢትዮጵያ እንዴ ምታቃት አዲስ አበባ ከአምስት አመት በፊት ምታቃት አዲስ አበባ ዛሬ ላይ ልጅ ሁለት ትውልድ ነው ያለው በቃ ሁለት የተለያየ ትውልድ ነው ያለው ቀላይ ስታየው በቃ ሞባይል ቤት አለው ወይ የሆነ ይሮራታል ወይ ራይድ ይሰራል ወይ ቪት ያከራያል ወይ የሆነ ስራ አለው ወይ እንደኔው በቃ ወይ አርክቴክት ይሆናል ወይ ኮንትራክተር ይሆናል በተለይ ኮንትራክተሮች በቃ አዝናለሁኝ እኔ ራሴ ኮንትራክተር ነኝ ግን አዝናለሁኝ በቃ ገንዘባቸው የሚቀበሉት ዳውን ፔመንት ራሱ ከሰው የሚቀበሉት ዳውን ፔመንት የሚያልቀው በመጠጥ ቤትና በሴተኛ አዳሪ ነው የሚገርመው ዱባይ ድረስ ሄደው ይሄንን እኩይ ተግባር በቃ ሰውን ዝቅጥ የሚያደርግ ከሰው ከሰው ልጅ ባህሪ የወጣን ነገር ለማድረግ ዱባይ ድረስ ሄደው 20-30 ሺህ ትራንስፖርት ከፍለው ታይላንድ ሄደው ምናምን በቃ ሴት ገዝተው ምናምን ዶክተሮች በጣም በቃ ታዋቂ የምትላቸው ሰዎች ምሁራን የምትላቸው እነዚህ አርቲስቶች በቃ ይሄ ምናምን በቃ አዲስ አበባ ውስጥ አለን የሚሉ ሰዎች ገንዘብ አለን ሰራተኛ ነን አለን የሚሉ ሰዎች በሙሉ በዚህ የሱስ የመናፍስት አሰራር ተይዘዋል በጣም በሚያሳዝን ሁኔታ እኔ ውስጡ ያለው ድራዙ ልክ ኦልሞስት እኔ ከ 7 አመት 8 አመት በፊት ነው ማለት ነፍሴ ወደ ራሱ አይተመለሰችው እና በቃ እግዚአብሔር ጠራኝ በቃ እግዚአብሔር እስቲ እሱ ንገረን እስቲ እንዴት ተመለ ከዚህ ሁሉ አደገኛ የሆነ የነፍስ ወጥመድ እንዴት ወጣ ተመልካቾቻችንና አድማጮቻችን እንግዲህ የወንድማችንን የህይወት ታሪክ ከማብራሪያ ጋር ምንም ሳይደብቅ ግልጽ አድርጎ ህይወት ታሪኩን እየነገረን ነው። እጅግ በጣም የሚገርም ማብራሪያ እየገለጸልን ያለው ለምንድን ነው በደንብ አድርጎ በኃጢአት ውስጥ ስለነበረበትና ያንዳንዱን ይሳራው የነበረውን ነገር አተኩሮ ይመለከት ስለነበረ ነው። ከዛ በተረፈ ወንድማችን ያደርገው የነበረው ነገር ብቻ ሳይሆን የሚነግረን ጉዳቱንና ጥቅሙን እንዴት ዲያብሎስ እንደሚያስመስልም ጭምር ነው እየነገረን ያለው። እኔ አሁን ወደ መሃል የገባሁባችሁና በመሃል የመጣሁት ለሁለት ነገር ነው። አንደኛ ይህ ወንድማችን በመንፈሳዊ ስራ ላይ አንደኛ ቲዮሎጂ ገብቶ መንፈሳዊ አገልጋይ መሆን ስለሚፈልግ አሁን ትልቅ ሩጫ ላይ ነው ያለው። በቲዮሎጂ ውስጥ ገብቶ ማገልገል በጣም ይፈልጋል ህዝቡን ማስተማር ይፈልጋል። ምናልባት ሲናገር ሰምታችሁት ሊሆን ይችላል። በህልሙ አስተማሪ ሲሆንና በጣም ብዙ ህዝቦች ሲያዳመጡት ሲከተሉት ነው የተመለከተው። ከዛ በተረፈ ደግሞ ይህ ወንድማችን የፕሮፖዛል አምጥቶልኝ ነበር። እኔ የጎዳና ልጆችን ከመሬት ላይ አንስቼ ከወደቁበት አንስቼ ገላቸውን አጥቤ ነጭ ልብስ አልብሼ ስጋ ወደሙን እንዲቀበሉ አድርጋለሁ የሚለውን ትምህርት ሰምቶ እጅግ በጣም ተደነቀና ሱስ ያለባቸውን ወንድምና እህቶቻችንን ማገገሚያ ለምን አንሰራም ብሎ ትልቅ ነገር ነው ያመጣው። ይሄ ከሱስ ማገገሚያ የሚባለው አሰራር ምንድን ነው? እኔ ስናገር የሰማው እሱ እንደ ካውንስሊንግ ተከፍቶ አንድ ትልቅ ካውንስል ከፍተን ያንን ትልቅ ድርጅት ወደ ተግባር እንድናመጣውና ምክር አገልግሎት እየሰጠሁኝ መናፍስት እንዴት እንደሚዋጉ ከዛ በኋላ ደግሞ እዛው የሚሰግዱበት የሚጸልዩበት ስዕሎች የተለጠፉበት ትልቅ አዳራሽ ተዘጋጅቶ ከሱሳቸው እንዲያገግሙ ሱባኤ የሚይዙበት በጣም ትልቅ
የሆነ አላማ ያለው ስራ እንድንሰራ ተነጋገርን። እጅግ በጣም ትልቅ ነገር ነው። ተመልከቱ እንግዲህ ከዛ የመሰለ ኃጢአት ውስጥ ወጥቶ እንዲህ የመሰለ ወንድሞቹን ማትረፍ የሚችልበትን ሐሳብ ያመጣው በማን አማካኝነት ነው? ፈጣሪውን በማመስገኑ ምክንያት ነው። ቀጥሎ ደግሞ በአባታችን በመላከ መንክራት መምህር ግርማው ደግሞ በጎ አስተሳሰብና በሳቸው አስተምህሮ የሳቸውን አስተምህሮ በመከተል የመጣ በጎ አስተሳሰብ ነው። እንግዲህ ተመልከቱ፣ እኔ የጎዳና ልጆችን አንስቼ ስጋው ደግሞ እንዲቀበሉ እነሱስ ለምን ይቅርባቸው፣ እነሱስ ከክርስቶስ ስጋና ደም ለምን አይሳተፉም ብዬ ያሰብኩትን ሀሳብ የበለጠ የሚደግፍ ካፌ ቢከፈትላቸው፣ ለእነዚህ ልጆች አንዳንድ ድርጅት ወይም ደግሞ አንዳንድ ስራ ቢሰሩ እንዴት ያለ። አሁን ለምሳሌ አንድ ካፌ ውስጥ አንድ 20 ሰራተኛ ይኖራል። የጎዳና ልጆችን አንስቼ አስተናጋጅ ቢሆኑ፣ ባሪስታ ቢሆኑ፣ የጽዳት ሰራተኛ ቢሆኑ ሙሉ በሙሉ ካፌው የእነሱ ይሆናል ማለት ነው። ገቢውም ምኑም እነሱ ይጠቀሙበታል። እንዲህ እያደረግን ልንሰራ ትልቅ ፕሮፖዛል ነው ያመጣ ነው። ይህን ፕሮፖዛል ወደ እናንተ የምናመጣበት ትልቁ ምክንያት ከዛ ነገር ውስጥ የወጡ ወንድሞች ስላገኘሁኝ ጭምር ነው። የጎዳና ልጆች የማስቲሽ የሚባል ይሄ ጫማ ማጣበቂያ ማስቲሽ እያሸተቱ አእምሯቸውን እያደነዘዙ ብርዱ እንዳይሰማቸው፣ ዝናቡ እንዳይሰማቸው ያንን አስፈሪ የሆነ ግርማ ሌሊት በእንቅልፍ ለማለፍና አእምሯቸው ድንዝዝ ብሎ ሌሊቱን ለማሳለፍ ብሎ የሚያደርጉትን ነገር አስጥዬ እንደምትመለከቱት እንግዲህ በእናንተ ብርታት ትልቅ ቦታ ላይ ደርሰናል። እግዚአብሔር ይስጣቸውና አንድ ወንድማችን ከካናዳ እጅግ በጣም ትልቅ ስራ እየሰሩልን ነው። መጨረሻ ላይ ምን ገልጽ ይሆናል መጨረሻ ላይ ስላችሁ እግዚአብሔር የፈቀደልንን ነገር መልካም የሆነ ነገር ዜና እናሰማቸዋለን። ሌሎቹም ደግሞ መልካም ዜና ያሰሙን ወንድምና እህቶች አሉ። እጅግ በጣም ደስ የሚል ነገር ነው። እጅግ በጣም ደስ የሚል ነገር ነው። ይሄንን ስራ ግን ከወንድሜ ጋር ሆኜ ጀምሬዋለሁ ማለት ነው። ከግብ እንዲደርስልኝ ጸሎት አድርጉልኝ። ይህ ወንድሜ የምትመለከቱት ወንድሜ ይህንን ስራ የሰራው ለምንድን ነው ብላችሁ አስቡ። ቦታው ላይ ስለነበረ ነው፣ ስለተወጋ ነው፣ ስለታመመ ነው። እና እንዲያውም ምን አይቼበት ነበረ፣ የማህበር ጸሎት በምንጸልይበት ሰዓት ወደ 60 ምናምን ሰዎች የምንሆን መድኃኔዓለም ወኪዳነ ምሕረት የሚባል ማህበር ላይ ተሰብስበን በ15 ቀን አንድ ጊዜ ጸሎት የምናደርግበት ጸሎት አለ። እዛ ጸሎት ላይ መሳተፍ ትችላላችሁ። ያ ጸሎት በጣም ትልቅ ሰፊ ጸሎት ነው። በጣም ደስ የሚል ጸሎት ፕሮግራም ነው። መናፍስት ይያዛሉ፣ ይወድቃሉ። ይህንን ቦታ ይህንን ማህበር ተቀላቅለው ያልተጠቀሙ ሰዎች የሉም። ግን ምንድን ነው አሁን በኮሮና ምክንያት መሰብሰብ ስለቆመ ነው። ከዛ በፊት ግን ልነግራችሁ የምፈልገው ነገር ምንድን ነው፣ ስለ ማህበሩ ሳይሆን አሁን ላወራ የፈለግኩት እዛ ማህበር ላይ ወንድማችን በሚጸልይበት ሰዓት ያየሁትን ነገር ነው የምነግራችሁ። እንባው እየወረደ ነበረ። እጅግ በጣም ሩህሩህ ከመሆኑ የተነሳ መዝሙር በሚዘመርበት ሰዓት የእመቤታችን መዝሙር ሲዘመር እንባው ነበረ የሚወርደው። እንባው ይንጠባጠብ ነበረ። በቃ ሁላችንም እሱን ነበረ የምንመለከተው። እሱ አሁን አያስተውሉም። ይህንን ገጠመኝ ሲሰማ ነው ምናልባት ይህን ነገር ሊያውቅ የሚችለው እንዳየ ነው። እና የልዲያን እንባ የሰጠው ወንድማችን ነው። የዋህ ነው፣ በጣም ቅን ነው። እንደምትሰሙት ምንም ሳያስተርፍ ነው ሚስጥሩን ዝግዝጋጉ የነገረን። ሌሎች ለእናንተ መውጣት የማይገባቸውን ነገሮች አስቀርተን አንዳንድ ነገሮችን የተቀሩትን ግን በደንብ አድርጎ ነግሯቸዋል። ለትውልዱ የሚጠቅም ለወጣቱ፣ በተለይ ለቤተሰቦችም፣ ለእናት ለአባቶችም ከቤተሰብ ጀምሮ ምን እንደነበረ በደንብ አድርጎ ነግሮናል። አሁን ደግሞ ዛሬ በዚህ ሰዓት የሚነግረን ቀጣዩ ክፍል 58 ቢ የሚቀጥለው ደግሞ ምንድን ነው፣ እንዴት አድርጎ እንደተለወጠና ወደ መለወጥ እንዴት እንደመጣ ወደ እግዚአብሔር መስመር እንዴት እየተሻሻለ እንደመጣ ምክንያቱ ምን እንደሆነና መጨረሻ ላይ ምን ሁኔታ ላይ እንዳለ ይነግረናል ማለት ነው። ወደ ወንድማችን እንሄዳለን። ወንድማችንን እግዚአብሔር አምላክ ልቦናውን ከፍቶለት ለዚህ ምስክርነት ስላበቃው ስሙ የተመሰገነ ይሁን። የእግዚአብሔር ስም የተመሰገነ ይሁን ስንል እኮ ወንድማችን ስለተለወጠ ጭምር ብቻ ሳይሆን እናንተም እንደምትለወጡ ተስፋ እያደረግን ስለሆነ የእናንተንም ሕይወት እንደምትለወጡ ተስፋ አድርገን ሁላችንም ይህንን ትምህርት እንድንሰማ ይህንን ገሳጭ የሆነ የወንድማችን ምክር እንድንሰማ እግዚአብሔር አምላክ ስለፈቀደልን ስሙ የተመሰገነ ይሁን።